እንደምን ሰንብታችኋል ውድና የተከበራችሁ የምርጥ ነገር ተከታታዮች። ዛሬም እንደተለመደው ለየት ያለ መረጃ ልናስቀኛችሁ ተዘጋጅተናል። አብራችሁን ቆዩ። በዛሬው መረጃችን 10 የሰውን ህይወት ያዳኑ የዱር እንስሳትን እንቃኛለን። ሰዎች በተፈጥሯቸው የዱር መሰል እንስሳት በሰዎች ዘንድ በጣም ይፈራሉ። እንዲያውም ሰዎች ጻል ልጆቻቸውን ለማስፈራራት ጅቡ መጣ፣ አያምበሶ ይበላሃል እና የመሳሰሉትን የማስፈራሪያ ቃላት ይጠቀማሉ። ታዲያ እነዚህ ቃላት የዱር እንስሳትን ለመፍራታችን በቂ ምክንያትና ማሳያዎች ናቸው። ዛሬ ግን የምናስቃኛችሁ ጉዳይ ለየት ያለ ነው። ለወትሮ ፍርሃት የሚያጭሩብን የነበሩት እንስሳት ሰዎችን ከሞት ታድገዋል ልናችሁ ነው። ነገርየው ብዙም ያልተለመደ ቢሆንም ብዙ ጉድን ከተሸከመችው ድንቅ ዓለማችን ለየት ያሉ ነገሮች መፈጠራቸው አይቀርም። እስቲ ዛሬ 10 አስደናቂዎቹንና ሰዎችን ከመሞት የታደጉትን የዱር እንስሳት እናስመልክታችሁ። አንደኛ፣ አንበሶች ያዳኗት ኢትዮጵያዊ ታዳጊ። አንበሶች በተለምዶ አስፈሪና አስቸጋሪ ፍጥረቶች ናቸው። ብዙ ጊዜም የኃያልነትና የጀግንነት መገለጫ ተደርገው ይወሰዳሉ። ነገር ግን ለ12 ዓመቷ ኢትዮጵያዊት ባለውለታ ሆነዋል። ይህ ለወትሮ ያገኙትን ሁሉ ቅርጥፍ ጥፍ አድርገው ከሚበሉት አንበሶች ያልተጠበቀ ድርጊት ነበር። ታሪኩ እንዲህ ነው። ይህች ኢትዮጵያዊት ታዳጊ በአራት ሰዎች ጠለፋ ይፈጸምባታል። ልጅትም በድንጋጤ ጩኸቷን ታቀልጠዋለች። ታዲያ ይህኔ ነው ሦስቱ አንበሶች በመምጣትና ጠላፊዎቹን በማባረር ታዳጊዋን ያዳኗት። በዚህ ሳያበቁም ታዳጊዋን ፖሊስ እስኪመጣ ድረስ በመጠበቅ ድንቅ እዝንነትና ፍቅር ማሳየት ችሏል። ታዳጊዋም በአንበሶቹ እርዳታ መዳን ችላለች። ሁለተኛ፣ የዱር አይጦችና ብቸኛው ልጅ። ሪሄል ጉኢንደን ካናዳዊ ታዳጊ ሲሆን የሚኖረውም ከወላጆቹ ጋር ነበር። እሱና ወላጆቹ እንደ ወትሮ እንደሚያደርጉት ለጉዞ ወደ አንድ ባህር ዳርቻ ያቀናሉ። በባህር ዳርቻው አካባቢ የተዝናኑት ጊዜን ማሳለፍ ይጀምራሉ። ከዕለታት በአንዱ ቀንም ወላጆቹ ጉኢንደንን ባህር ዳርቻው ጋር በመተው የጀልባ ላይ ጉዞ ማድረግ ይጀምራሉ። ከጀልባ ጉዟቸው ሲመለሱ ግን በሕይወት አልነበረም፣ ከጀልባው ጋር ሰምጠው ሞቱ። ይህንን ያየው ጉኢንደንም ወደ ከተማ በመውጣት እርዳታ ለመጠየቅ በማሰብ ወደ ከተማ መጓዝ ቢጀምርም ስለመሸ ሌሊቱን እዛው ማሳለፍ ነበረበት። ታዲያ በዛ ብርድ ጫካ ውስጥ አድሮ በሕይወት መውጣት የማይታሰብ ነገር ነበር። ነገር ግን ተኝቶ በነበረበት ጊዜ ቆዳቸው ሞቃት የሆኑ እንስሶች በመምጣት እንዲሞቀው ሰውነቱ ላይ በመጣበቅ ይረዱታል። ጉኢንደን ውሻ እንደሆነ ቢገምትም ሲነቃ ያየው ግን ሌላ ነበር። የዱር ትንንሽ አይጦች መሆናቸውንም አስተዋለ። ጉኢንደን ወላጆቹ ቢሞቱም ከዜሮ ዲግሪ በታች ከነበረው ቅዝቃዜ በአይጦቹ እርዳታ መዳን ችሏል። ሶስተኛው፣ ድቡና የዱር አንበሳ። የ69 ዓመቱ ጎልማሳ አሜሪካዊ ሮበርት ቢክስ በካሊፎርኒያ ግዛት የሚኖር ሰው ነበር። ታዲያ ይህ ሰው አንዴ ለጉብኝት ወደ ዱር ይወጣል። በጉብኝቱ መሃል አንድ እናትና ልጅ ድብን እያየ በመገረም ላይ ያለ ከኋላው አንበሳ መጥቶ ያጠቀዋል። መቼም ከአንበሳ ራስን ማዳን ተአምር ይጠይቃል። ታዲያ በትንቅንቃቸው መሃል ሲመለከታት የነበረችው እናት ድብ በመምጣት ከአንበሳው ጋር በመታገልና አንበሳውን በማባረር ታድነዋለች። ሮበርት ይህን አጋጣሚ ሁሌ እንደሚያስታውሰው ይናገራል። አራተኛ፣ ፈጥኖ ደራሾቹ ዶልፊኖች። በ1971 ዓ.ም ቭላዲስቪች የተባለች ወጣት በመርከብ ላይ እየተጓዘች ባለችበት ጊዜ ነበር ክስተቱ የተከሰተው። እንደ አጋጣሚ ሆኖ ባጋጠማት አደጋ ከመርከቡ በመውጣት ባህር ውስጥ ትገባለች። ነገር ግን እዛው ባህር ውስጥ የነበሩ ሶስት ዶልፊኖች በመምጣት አንደኛው በጀርባው በመሸከም እንዳትሰምጥ ሲከላከል፣ ሁለቱ ደግሞ እሷን ሌሎች የባህር እንስሳት እንዳያጠቋት በመክበብ ነፍስ አድን ሰራተኞች እስኪመጡ በተጠንቀቅ በመጠበቅ ከሞት አድነዋታል። በዶልፊኖች እገዛም በሕይወት መቆየት እንችላለች። አምስተኛ፣ ሕይወት አድኑ አሳ ነባሪ። ሃርቢን ቻይና ውስጥ የምትገኝ ከተማ ስትሆን በየዓመቱም የዋና ውድድር ይካሄድባታል። ታዲያ 2009 ላይ በነበረው ውድድር ተሳትፎ ከነበሩት መካከል ያንግያን አንዷ ነበረች። ለውድድሩ ልምምድ እያደረገች ባለችበት ጊዜ እግሯ ላይ መሸማቀቅ አጋጥሟት መዋኘት ያቅታታል፣ ወደ ውስጥ መስመጥም ትጀምራለች። ነገር ግን ከዚህ አጋጣሚ የሚያድናት ተአምር ይከሰታል።
ውሃው ላይ የነበረው አሳ ነባሪ በአፉ እግሯን በመያዝ ወደ መሬት በማውጣት ሕይወቷን ማዳን ችሏል። በዚህ አሳ ነባሪ ምክንያትም የአንግያን ሕይወት መትረፍ ችሏል። ስድስተኛ፣ ሕይወት አዳኙ ዝሆን። አምበር ሜሰን የተባለች ሕፃን ታዳጊን ከትልቅ የሞት አጋጣሚ ስላዳነው ስለ አስተዋዩና ባለቸር ልቡ ዝሆን ልነግራችሁ ነው። አደጋው በ2004 ዓ.ም ኢንዶኔዥያ ውስጥ የተከሰተ የመሬት መንቀጥቀጥ ነበር። እነሆ አምበር ሜሰን ግን በአስገራሚ ሁኔታ ትድናለች። በአደጋው ጊዜ አንድ ዝሆን ያገኛታል። አምበርንም በጀርባው በመሸከም ከቦታው በፍጥነት ያስወጣታል። አደጋው መረጋጋቱንም ሲያይ አምበርን ወደ መኖሪያ ይመልሳል። ታዲያ አምበርም በሩህሩህ ዝሆን ከአደጋው መዳን ችላለች። ሰባተኛ፣ ቶድን ያዳነው ዶልፊን። ጊዜው 2007 ዓ.ም ነው። የባህር ውስጥ ሻርኮች አደገኛና ኃይለኛ እንደሆኑ ይታወቃል። ታዲያ በአንዱ ቀን ቶድ እንዲሪስ የተባለ ግለሰብ ወደ ባህሩ ይገባል። ነገር ግን እድለኛ ያልነበረው ቶድ ከአንድ አደገኛ ሻርክ ጋር ይገጣጠማል። ሻርኩም ቶድን በከባዱ ማጥቃቱን እያያዘዋል። ይህኔ ነበር ታዲያ ቶድን የታደገው ዶልፊን የመጣው። ዶልፊኑም ቶድ የቅርብ ወዳጁ ይመስል ሻርኩን በመደብደብ ያባረዋል። ቶድንም እስከ ባህር ዳርቻው ድረስ በእንክብካቤ በማድረስ ልበቀናነቱን አሳይቷል። ቶድም የተወሰነ ጉዳት ቢያጋጥመውም ከሞት መዳንና ማምለጥ ችሏል። ስምንተኛው፣ ጉሬላው ጃምቡ። ጉሬላዎች በተለምዶ ጫካ ውስጥ የሚኖሩ እንስሳት ናቸው። ጨከን ያሉና ምሕረተ ቢስ እንደሆኑም ይታመናል። ዛሬ ግን ደግነትና ምሕረታቸው የታየ ይመስላል። አንድ ሕፃን ክረምት ላይ እንደተለመደው ከቤተሰቦቹ ጋር ብዙ እንስሳት ወደሚገኙበት ፓርክ ይጓዛል። በጉብኝታቸው መሃልም ልጁ ወደ ጉሬላዎች መኖሪያ አካባቢ ወድቆ ይገባል። እናም ይህ ሕፃን ክፉኛ ይጎዳል፣ እንዲሁም ይቆስላል። አንድ ልበቀና ጃምቦ የተባለ ጉሬላ ግን የሰውነቱን ቁስልና ደም በመጠራረግና የአካባቢው ማኅበረሰብና ቤተሰቦቹ እስኪመጡ በእንክብካቤ ያቆየችው። ልጁም በሌሎች አውሬዎችና ጉሬላዎች ከመበላት ይድናል። ዘጠነኛ፣ የአእምሮ ህመምተኛውን ያዳነው የባህር አንበሳ። የባህር ውስጥ አንበሳ ወይም በተለምዶ ሲላዮን እየተባሉ የሚጠሩት እንስሳቶች በባህር ላይ የሚኖሩ ድንቅ ፍጥረቶች ናቸው። ታዲያ ከእነዚህ አስገራሚ ፍጥረቶች ውስጥ ስለ አንዱ ደግና ሩህሩህ የባህር ውስጥ አንበሳ ላጫውታችሁ። ታሪኩ እንዲህ ነው። የ19 ዓመቱ ኬቨን ሳን ፍራንሲስኮ ውስጥ በሚገኘው ጎልደን ጌት ብሪጅ ፎቅ ራሱን ለማጥፋት ወደ ባህር ይዘላል። እንዳለመውም ወደ ባህሩ ቢገባም የባህር አንበሳው ኬቨንን እንዳይሰምጥ ወደ ላይ በመግፋትና በራሱ እንዲዋኝ በማድረግ እንዲወጣ ማድረግ ችሏል። ከዚህ ክስተት የተማረው ኬቨንም በዚህ ሰዓት በአእምሮ መታወክ የተጠቁ ወገኖችን እያስተማረ ይገኛል። አስረኛ፣ ወጣቷን ከሞት ያዳናት አጋዘን። በየካቲት 2007 ዓ.ም አንዲት ወጣት በኦክስፎርድ ኦሃዮ አካባቢ የእግር ጉዞ እያደረገችበት ባለችበት ጊዜ ነበር ክስተቱ የተከሰተው። የወጣቷን ለብቻ መሆንና የታቀፈችውን ቦርሳ ያየው ወጣት ሊዘርፋት ይመጣል። ወጣቷም ከልጁ ለማምለጥ ባትችልም በትግላቸው መሃል ድንቅ ክስተት ይከሰታል። ነገሩን ከርቀት የተመለከተው አጋዘን እየሮጠ በመምጣት ሌባውን ያባረዋል። ሌባውም የእግሬ አውጪኝ እያለ ያመልጣል። አጋዘን የልጁን መራቅ በመመልከት ወደ ዱሩ ተመለሰ። በአጋዘኑ ድንቅ ብቃትና አሳቢነትም የተረፈችው እንስት ምንም ሳትጎዳና ምንም ሳይወሰድባት መትረፍ ችላለች። እንግዲህ 10 አስገራሚና የሰዎችን ሕይወት ያዳኑ የዱር እንስሳትን አስቃኘናችሁ። ሁሌም ግን ያድኑናል ማለት አይደለምና ጥንቃቄ አይለየን ለማለት እንወዳለን። በቸር ቆዩልን።